ሰላም ሰላም ጤና ይስጥልን እንደምን አላችሁ የተወደዳችሁ ሸገር ታይምስ ቤተሰቦች በእያላችሁበት ሰላም ከእናንተ ጋር ይሁን ተመኝተናል የሸገር ታይምስ ልዩ ሰበር መረጃችን ነው ተጀምሯል ዛሬ ግንቦት 16 ቀን 2013 ዓ.ም ተመረጸ የሸገር ታይምስ ልዩ የሰበር መረጃ የሚዳስስ ጉዳይ ከወደ የአሜሪካ ውጭ ጉዳይ ሚኒስቴር በኩል የተሰማውን አደገኛ ውሳኔን መለከታል በጠቅላይ ሚኒስትር አብይ አህመድ መንግስት በአማራ ክልል ባለስልጣናት በዋት መሪዎች እንደዚሁም የኤርትራ መንግስትንም የሚያጠቃልል አደገኛ መርዶ ኮድ አሜሪካ በኩል ተሰምቷል የነጭ ቤት መንግስት ሰዎች መርዛማውን እጃቸውን በግልጽ ኢትዮጵያ ላይ አሳርፈዋል ጠቅላይ ሚኒስትር አብይ አህመድን የሱዳኑ የቀድሞ ፕሬዝዳንት ኡመር ሐሰን አልበሽር የማድረግ ድብቁ ስትራቴጂ የተጋለጠ ይመስላል የኤርትራው ፕሬዝዳንት ኢሳያስ አፈወርቂንና ጠቅላይ ሚኒስትር አብይ አህመድን በጅምላ ከስልጣን የማስወገድ ውጥኑም መሬት የረገጠ መስሏል ብለውታል ተንታኞች እነዚህን ጉዳዮች በተከታዩ ልዩ ሰበር መረጃችን እንቃኛቸዋለን እንድትደምጡን በአክብሮት ጋብዘን የሸገር ታይምስ ዜናዎች ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ ልዩ ልዩ መረጃዎች ይደርሷቸዋል ወደ መረጃችን አመራን የነጩ ቤተ መንግስት ሰዎች መርዛማውን እጃቸውን በግልጽ ኢትዮጵያ ላይ አሳርፈዋል ትላንት እኩል ለሊት ላይ በኢትዮጵያ ከፍተኛ መንግስት ባለስልጣናት ላይ የሚደረገውን አደገኛ እገዳና እንደዚሁም የተለያዩ ማዕቀቦችን በኢትዮጵያ ላይ ስለመጣለው ነው አሜሪካ በይፋ ያረጋገጠችው ወደ ነጩ ቤተ መንግስት ከገባ ጀምሮ በኢትዮጵያና በማዕከላዊ መንግስቱ ላይ ቂም አዝሎ በክፉ ማየትን የተለማመዱት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አደገኛውን ካርድ በይፋ ትላንት መዘዋል ትላንት እኩለ ቀን ላይ በከፍተኛ መንግስት ባለስልጣናት ላይ የሚጣለውን የጉዞ እገዳም በይፋረጋግጠዋል ከሰባዊ ድጋፍ እስከ መከላከያ ዘርፍ የሚደርሰውን ማዕቀብም ከኤርትራ ጋር በማዳለብ እንደጣሉ ነው መርዘኛው ብሊንከን ያረጋገጡት ከአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የወጣው መግለጫና በአንቶኒ ብሊንከን የግል የትዊተር አድራሻ ላይ የሰፈረው ጽሑፍ እንደሚያሳይ ከሆነ እዚህ ውሳኔ ላይ የተደረሰው በትግራይ ክልል ከወራት በፊት የተካሄደው ወታደራዊ ዘመቻ ወይንም በነሱ አጠራር ወታደራዊ ግጭት እንዲቆምና የኤርትራ ወታደሮች የኢትዮጵያ ሉዓላዊ መሬት ለቀው እንዲወጡ የሰብአዊ እርዳታ አቅርቦትም እንዲሻሻል የሰብአዊ ድጋፍ እንዲስተጓጎል የሚያደርጉ አካላትም ከድርጊታቸው እንዲቆጠቡ ከዚህ ባለፈም በግጭቱ ተሳታፊ የሆኑ ኃይሎች ወደ ድርድር እንዲመጡ አደረኩት ስትል የነበረው አስተዋጽኦ ወይንም ጥረት ተቀባይነት ባለማግኘቱ ነው ይላል የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት መግለጫ በዚህ መሰረት አሁን በስልጣን ላይ ያለው ሆኖ የቀድሞው ኢትዮጵያና የኤርትራ መንግስታት ባለስልጣናት የአሜሪካ ቪዛ እንዳያገኙ እቀበ መጣሉ ነው የተገለጸው ይሄ ጉዞ ገዳ በትግራይ ክልል የተካሄደውን ወታደራዊ ዘመቻ እንዲፈጠር ያደረጉ ወይንም የቀረበውን የመፍትሄ ሐሳብ እንዳይሳካ ያደናቀፉ የሀገሪቱን የደህንነት ኃይል አባላትን ወይንም የአማራ ክልልና ኢመደበኛሎችን እንደዚሁም ሌሎች ግለሰቦች እንዲሁም የህዋት አባላትን የሚያካትት መሆኑ ነው የተገለጸው ውሳኔው በተጨማሪም ትግራይ ውስጥ በሰዎች ላይ ተገቢ ያልሆነ ጥቃት ፈጽመዋል በተባሉ አካላት ላይና በክልል ውስጥ የርዳታ አቅርቦትን ባስተጓጉሉ ላይም ተፈጻሚ የሚሆን ሲሆን እርምጃው እገዳ ተጣለባቸው ግለሰቦች የቅርብ የቤተሰብ አባላትንም ሊመለከት እንደሚችል ነው የተገለጸው ይህ ውሳኔ በይፋ ከተገለጸም በኋላ አሜሪካ ህዋትንና የኢትዮጵያን ማዕከላዊ መንግስት ለማደራደር አሁንም በማዕቀብ በኩል ጥረት እያደረገች ስለ መሆኑ ነው ውስጥ ምስጢሩን የተረዱ ወገኖች እየገለጹ የሚገኙት በተለይ ማዕቀቡ የኤርትራ እንደዚሁም የህዋት ባለስልጣናትን የሚያካትተ መሆኑን በመስመሮች መካከል ማንበብ አስፈላጊ ነው የሚሉት እነዚህ ወገኖች ተዋጊ ኃይሎች ወይንም ተፋላሚ ኃይሎች በሌሉበት ተዋጊ ኃይሎች ወይንም ወታደራዊ ግጭት እያካሄደ የሚገኙ ወገኖች አሉ የሚል መደምደሚያ ላይ መድረስ በደቡብ ሱዳን በየመን በሶሪያ እንደዚሁም በሊቢያ አሜሪካ ረጅም እጇን አስገብታ የተለያዩ ተዋጊ ኃይሎችን በማደራደር የፈለገችውን መንግስት ወደ ስልጣን የማምጣት እቅዷን በኢትዮጵያ ላይም ተዋጊ ኃይሎች በሌሉበት የህዋት ተዋጊዎችና የህዋት መሪዎች ራሳቸውን በመደበቅ ላይ አለፍ ሲልም የጉሬላ ጥቃት በመክፈት ላይ የተመሰረተ ትግል እያካሄዱ በሚገኙበት በዚህ ጊዜ ተዋጊ ኃይሎች አሉና ወደ ድርድር ካልቀረበው እነዚህን ማዕቀቦች ጥያለው የሚለው ውሳኔዋ አሁንም ህዋትን አፈሩን አራግፎ የማንሳት እቅዷ ከመቃብር በላይ መሆኑን ያሳየ ነው ብለውታል የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤትን መግለጫ በቅርብ የተከታተሉ ኢትዮጵያውያን የውጭ ጉዳይ ሚኒስቴር መስሪያ ቤት መግለጫ ሲቀጥልም በትግራይ ክልል የተከሰተውን ቀውስ ለመግታት የቀረበውን ሐሳብ እንዳይተገበር ያደረጉ አካላት ተጨማሪ እርምጃዎች ከአሜሪካ ሆነ ከዓለም አቀፉ ማህበረሰብ እንደሚጠብቃቸው ያሳሰበ ሲሆን ሌሎች መንግስታትም ከአሜሪካ ጎን እንዲቆሙ ነው የጠየቀው የውጭ ጉዳይ ኃላፊው አንቶኒ ብሊንከን ባወጡት መግለጫ ላይም ዓለም አቀፉ ማህበረሰብ እርምጃ መውሰድ ያለበት ጊዜ አሁን ነው ሲልም ጥሪ ያቀርባል ከዚህ የጉዞ ገደብ በተጨማሪ አሜሪካ ለኢትዮጵያ በመተሰጠው የመጣኔ ሀብትና የደህንነት ድጋፍ ላይ መጠነ ሰፊ ቀባ ማድረጓን የዚሁ የውጭ ጉዳይ ሚኒስቴር መስሪያ ቤቱ መግለጫ በይፋ አመልክቷል ነገር ግን አሜሪካ ለኢትዮጵያ የምትሰጣቸው በተለያዩ ዘርፎች ላይ ቁልፍ የሆኑ ድጋፎችና የሰብአዊ እርዳታዎች እንደሚቀጥሉ ነው የተገለጸው ኤርትራን በተመለከተም ከዚህ በፊት ጥላቻ የነበሩ ሰፊ ቀባዎች ባሉበት እንደሚቀጥሉ ነው የተነገረው
መግለጫው በማጠቃለያው ላይ በኢትዮጵያ ትግራይ ክልል ውስጥ በተካሄደው ወታደራዊ ዘመቻ ዘላቂ ፖለቲካዊ መፍትሄ እንዲያገኝ ጥሪ ያቀረበ ሲሆን ለዚህም ጥረት አሜሪካ ድጋፍ እንደምታደርግ ነው የገለጸው። የአሜሪካ መንግስት በትግራይ ክልል በተካሄደው ወታደራዊ ግጭት ዙሪያ መፍትሄ ላይ በማለት የተለያየው ሙከራዎችን በከፍተኛ ባለስልጣናት በኩል ለማቅረብ የተለያዩ ጥረቶችን ሲያደርግ ቆይ ሲሆን የሀገሪቱ ከፍተኛ ባለስልጣናትና ልዩ መልእክተኞችን በተደጋጋሚ ኢትዮጵያ በመላክ ወደ ትግራይ ክልል ጉብኝት እንዲያደርጉም እስከማድረግ የዘለለ ሙከራዎችን አድርጓል። አሜሪካ በተጨማሪም በኢትዮጵያ ትግራይ ክልል ያለውን ቀውስና አፍሪካ ቀንድ አካባቢ ጉዳይን በቅርበት እንዲከታተሉላት አዲስ የሥራ ዘርፍ በመፍጠር ጭምር አንጋፋውንና በተለያዩ ግጭቶች ላይ ሰማቸው በስፋት የሚነሳውን ዲፕሎማት ጄፍሪ ፊልትማን በልዩ መልእክተኝነት ሰይማ ከሳምንታት በፊት በአካባቢው ጉብኝት አድርጎ ነበር። ነገር ግን በኢትዮጵያ ላይ ጥያቄ ያላቸውን ማዕቀብ ተከትለው የኢትዮጵያ መሪዎች የቤት ውስጥ እስረኛን ማድረግ ያክል ቀጥተኛ የሰር ትዛዝ ነው በሚል የተረጎሙትም አለው። የጉዞ ግዳው ከመከላከያ አዛዦች እስከ ፖለቲካዊ መሪዎች ሊደርስ የሚችል እርምጃ እንደሚሆን ይጠበቃል የሚሉት እነዚህ ወገኖች ስራቸውን ወደ ፈለጉት አቅጣጫ ተዘዋውረው እንዳይከውኑ ከሀገሪቱና ከመንግስት አጋሮች ጋር ተዘዋውረው በነጻነት ዲፕሎማሲያዊ ተግባሮችን እንዳይከውኑ ለማድረግና መሰል እንቅፋቶችን የመደንቀር እርምጃ ነው ተብሎለታል። በተለይም የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሜሪካ ከጣለችው የጉዞ ገደብና ማዕቀብ ባለፈ የተለያዩ ሀገራትም ተመሳሳይ እርምጃ እንዲወስዱ ጥሪ ማቅረባቸው ጠቅላይ ሚኒስትር አብይ አህመድን እንደቀደመው የሱዳን መሪ ኦማር ሐሰን አልበሽር ከቻሉ ባለም አቀፍ ፍርድ ቤት በከባባድ ወንጀሎች በመክሰስ ጭምር ከሀገር አገር እንዳይዘዋወሩ በጥቂት አካባቢዎች ላይ የታጠረ የሀገር መሪ የማድረግ ውጥ ሊሆን እንደሚችልም ስጋታቸውን ይገልጹም አለው። ከህዋት ጋር ካልተደራደራችሁ ይህን መሰል ማዕቀብ ጥልባችኋል የሚለው የጆ ባይደን መንግስት ውሳኔ የኢትዮጵያን መንግስት እጅ እስከምን ድረስ መጠምዘዝ ይቻላል የሚለው ወሳኝ ጥያቄ ሆኖ የነጭ ቤተ መንግስት መሪዎች ግን በህዋት በኩል ማስፈጸም የፈለጉት ኢላማ ምንድን ነው? አሁን ያለውን መንግስት መገርሰስ፣ ህዋትንና መሰል አክራሪ የብሔር ድርጅቶችን ወደ ስልጣን መመለስ፣ ደካማ ሀገረ መንግስት መመስረት ወይንስ የህዳሴ ግድብ ግንባታን ከእንጭጩ ማስቆም ነው የሚለው ጥያቄ እስካሁን ድረስ እንቆቅልሽ እንደሆነ ቀርቷል። ልዩ ሰበር መረጃችን የሰማችሁትን ይመስላል። ውድ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ልዩ ልዩ መረጃዎች እንደዚሁም ዜናዎች ወደ እናንተ መድረሳቸውን ይቀጥላሉ። አብራችሁን ሁኑ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።